ጤና ይስጥልን ውድ ታዳሚዎቻችን፣ እንዴት ናችሁ? እንዴት ከረማችሁ? ይህ ከጋላክሲ ዊዝደም ትሬኒንግ ኤንድ ኮንሰልታንት ሴንተር መቀኘት የተዘጋጀ በጋላክሲ ቲዩብ የዩቱብ ቻናል የሚለቀቁ የተለያዩ አስተማሪና አነቃቂ ፕሮግራሞችን ወደ እናንተ የምናቀርብበት ቪዲዮ ነው። ነው ዛሬ ስለ ፖዘቲቭ አቲቲዩድ ዲስከስ እናደርጋለን፣ ሀሳብ እንለዋወጣለን። ፖዘቲቭ አቲቲዩድ ብዙዎቻችን የተለያዩ አባቦች ሰምተናችሁ ሊሆን ይችላል። ምናልባት የበለጠ ራሳችን እንድናይና ራሳችንን በአካባቢያችን ያሉ ነገሮች በመልካም እይታ በማየት ምን ያህል ሀብቶች፣ ኦፖርቹኒቲዎች በአካባቢያችን እንደሚገኙ የሚያሳይ አንድ አጠር ያለ ታሪክ ነግራችሁና ከታሪኩ የምናገኘውን ቁም ነገርም በዛው ሀሳቡን ለመስጠት ሞክራለሁ። በአንድ ወቅት በአፍሪካ ውስጥ በአፍሪካ ካሉ አንድ ሀገራቶች ውስጥ የሚኖር ወጣት ገበሬ ልጅ ነበር። ይህ ወጣት ገበሬ በህይወቱ እጅግ በጣም ደስተኛ፣ በምርታማነቱ በራሱ መኮራና በህይወቱ ተብቃቅቶ የሚኖር ገበሬ ነበር። ይህ ገበሬ በአንድ ወቅት በስራ ላይ ባለበት ጊዜ አንድ አዛውንት ሰው ትልቅ ሰው ይመጡና አጠገቡ ከተጨዋወቱና ካወሩ በኋላ አንድ ሀሳብ ይጠሩታል። ይሁን የጥሩ እርሻ አለህ፣ ግን ከዚህ የበለጠ እኮ እንደው ከሱ ሁሉ መሬት ስፋት አንዲት የእጅህን የአውራ ጣትህን የምታክል ዳይመንድ ቢኖርህ እኮ እቺን ከተማህን ትገዛት ነበር፣ ከተማው የአንተ ይሆን ነበር የሚል ሀሳብ ይሰጡታል። እንደው ከዛም አልፎ የእጆችን ጣቶች ወይም የእጅህን መዳፍ የሚያክል ዳይመንድ ቢኖርህ ኖሮ ሀገርን መግዛት ትችል ነበር፣ ሀገርን ማስተዳደር ትችል ነበር የሚል ሀሳብ ይሰጡታል። ይህንን ሀሳብ የሰማ ገበሬ ቀን ሀሳባቸውን ከሰማ ሰዓት ጀምሮ ሌሊቱ ሙሉ ስለሱ ነገር፣ ስለ ዳይመንዱ ሲያስብ ይቆያል። እንዴት አድርጌ ነው ይህንን ዳይመንድ ላገኘ ይችላል? ስለዚህ በፊት የነበረበት ቶታሊ የደስተኝነትና ባለው ነገር ተቃቅቶ ያለው ነገር አመስግኖ የመኖር ነገር በዛች ቅጽበት ተለወጠች። እዚህ ሌሊቱ ሙሉ ሲያስብ እንቅልፍ አልወሰደው። ይህንን ዳይመንድ እንዴት ላገኝ እችላለሁ ወደሚል ሀሳብ መጣ። በዚህ ከዚህ የተነሳ ወደ ምን ይሄዳል ሀሳቡን ይህንን ስለመጣበት ወዲያውኑ ጠዋት ሲነጋ አንድ እርምጃ ወሰደ። ያ እርምጃ ምንድን ነው? እያንዳንዱ ቤተሰቡን ኬር የሚያደርግለት አካል ከወሰደ፣ ቦታውን ደግሞ መሬቱን ለሌላው ገበሬ ሽጦ ዳይመንዱን ፍለጋ ሄደ። ከዛች ቀን ጀምሮ በተለያዩ ሀገራቶች ዞረ። አፍሪካ ሙሉ ዳይመንዱ ፍለጋ ዞረ፣ ማግኘት አልቻለም። እስያን ዞረ፣ ማግኘት አልቻለም። አውሮፓ ሄደ፣ ማግኘት አልቻለም። መጨረሻ እዛው አውሮፓ ውስጥ ስፔን አካባቢ ላይ ፊዚካሊ በጣም ተጎድቶ ተሰቃይቶ ኢሞሽናሊ የነበረው ስሜት የስራ የታታሪነት ስሜት ሁሉ ላሽቆ ፋይናንሻሊ ደግሞ ይዞት የነበረው ለጉዞ ያስፈልገው የነበረው ነገር የያዘው ነገር ሁሉ አጥቶ ወዴት ምን አደረገ? መጨረሻ ውሳኔ ወሰነ። ይህን ሁሉ ልፋት ለፍቼ እንዳይመድ ካላገኘው ራሴን ባጠፋ ይሻላል ወደሚል ሀሳብ መጥቶ ራሱን አጠፋ። ስፔን ውስጥ ባርሴሎና ሪቨር አካባቢ ላይ ራሱን አጠፋ። ወጣት ህይወት እንደቀጠለች ነች። በአንድ ወቅት ያንን ወጣት የነገሩት አዛውንት ሰውዬ ተመልሰው ይመጡና እዛ ድሮ ያ ወጣት ገበሬው የሸጠበትን መሬት አካባቢ ዳሽ ሲደርሱ አንድ የሚያብረቀርቅ ነገር ከርቀት ይመለከታል። ከዛ የገዛውን ገበሬ ይጠሩትና እንዴ ያ ወጣቱ ገበሬ ተመለሰ እንዴ ከሄደበት መጣ እንዴ የሚል ጥያቄ ያቀርባሉ። ለምን ጠየቀኝ? መጣም እስካሁን አልተመለሰም ይላቸዋል። አይ እሱ እኮ ሊፈልገው የሄደው ዳይመንድ አሁን እኮ እዚህ ጋር አይቼው ነው አለ። አባት ተሳስተዋል፣ ይሄ ዳይመንድ አይደለም። እኔ እኮ ይህን ቦታ ከገዛው ጊዜ ጀምሮ በርካታ እንደዚህ አይነት ድንጋዮች አግኝቻለሁ፣
እስካሁን ግን ዳይመንድ ነው አሚል ሐሳብ እንደኝ ዶንክ ፈለጉ ላሳዩትና ያ የሚያብረቀርቀው ድንጋይ ከፀሐይ ብርሃን በሚያገኝ በሰት የሚያብረቀርቀው ድንጋይ የሰብሰበ ያስቀመጠበት ቦታ ይወስዳቸዋል። እዛ ገብቶ አውጥቶ ያሳያቸዋል። በእርግጠኝነት ይሄ ዳይመንድ ነው የሚል ሐሳብ ሰጡት። ለማንኛውም ግን ለማጣራት አንዱን ንውሰድና ባለሙያ ጋር ንውሰድ ብለው ይወስዱታል። ሲወስዱት ያ ድንጋይ ያ የተናቀው የእርሻ ቦታ ለካ በዳይመንድ የተሞላ ነበር። ከዛስ ዳይመንድ መሆኑን አወቀ ያ ገበሬ፣ የገዛው ገበሬ። ያ ሁሉ ሀብት የእሱ ማለት። ያ ምስኪን ወጣት ገበሬ ግን በዚህ ሀብት ሳይጠቀም ራሱን ለሞት ዳረገ። ከዚህ ታሪክ የምንረዳው ቢያንስ አንድ ሶስት አራት ቁም ነገሮች እናያለን። የመጀመሪያው ሁልጊዜ መልካም እድሎቻችን ያሉት በእግሮቻችን ስሮች ናቸው። ሁልጊዜ የእኛ ዳይመንዶች ያሉት አጠገባችን ነው። ሁልጊዜ የእኛ እምቅ ሀብትና ክህሎቶቻችን ያሉት አጠገባችን ነው። የሚያስፈልገን ፖዘቲቭ አቲቲዩድ፣ መልካም እይታ፣ ነገሮችን የምናይበት እይታ መቀየር ነው እንጂ መልካም ነገሮች፣ ህይወታችን የሚቀይሩ ነገሮች አጠገባችን ያሉት። ምናልባት የኔ ዳይመንድ ጤንነቴ፣ ሀብቴ፣ ቤተሰቦች ሊሆኑ ይችላል። ሁላችንም በአጠገባችን ህይወታችንን የሚቀይሩ ብዙ ዳይመንዶች አሉ፣ ኦፖርቹኒቲዎች አሉ። ስለዚህ እነዛን ኦፖርቹኒቲዎች በትክክለኛው እይታና ራይት በሆነ እይታ ማየት ከቻልን እጅግ ስኬታማ የምንሆንበት ነገራቶች ቅርባችን መሆኑን እናያለን። ከዚህ ታሪክ ሁለተኛ የምንረዳው ነገር ቢኖር ብዙዎቻችን እድሎቻችንን ሪኮግናይዝ እናደርግ። እድሎቻችን ቅርቦቻችን እንኳን ቢሆኑ የማየትና እነዛን ነገሮችን የመመልከት እድል ቻንሶች የሉ። ሁልጊዜ ባለንበት ነገር ብቻ የመቆየት ተስፋ ነው ያለው። ከዛ ይልቅ እድሎች ሲያንኳኩ፣ ህይወታችን ሊቀይሩ የሚችሉ ነገሮች ኦፖርቹኒቲዎች ሲመጡ ነቃ ብሎ አይቶ የመጡ በመጥፎ መስለው የሚመጡ ነገሮችን በመልካም ነገር በመቀየር የማየት ኦፖርቹኒቲ እንደሚያስፈልግ ከዚህ ታሪክ እንማራለን። ሌላኛው ሶስተኛው ኦፖርቹኒቲዎች፣ መልካም አጋጣሚዎች የሚታወቁት ሲሄዱ ነው፣ ሲመጡ አይታወቁም። ስለዚህ የሚመጡ እያንዳንዷን ኦፖርቹኒቲዎች በመልካም ነገር ለመቀየር እንዲቻል አይንን፣ አእምሮን ክፍት አድርጎ ማየትና ለዛ ነገር መዘጋጀት እጅግ ወሳኝ ነገር መሆኑን ያሳያል። አራተኛው ኦፖርቹኒቲው ሲመጡ አንዴ ነው፣ አንድ ጊዜ አንኳኩቶ ነው የሚሄዱት። ስለዚህ ምን ያህል በህይወታችን ያሳለፍናቸው ኦፖርቹኒቲዎች አሉ? ላይፋችንን፣ አስተሳሰባችንን፣ አኗኗራችንን፣ ቤተሰቦቻችንን፣ ሀገር ሊቀይሩ የሚችሉ ብዙ ኦፖርቹኒቲዎች አሉ። ስለዚህ እነዚያ ኦፖርቹኒቲዎች ሲመጡ አንዴ ነው የሚመጡት። አንድ ኦፖርቹኒቲ ምናልባት ነገ የሚመጣው ኦፖርቹኒቲ ወርስት ወይም ደግሞ ቤተር ኦፖርቹኒቲ ሊሆን ይችላል፣ ግን አሁን የመጣው ኦፖርቹኒቲ ያደርጋል ማለት ነው። ስለዚህ ለኦፖርቹኒቲዎች ራሳችን ክፍት ማድረግ ያስፈልጋል። ስለዚህ እነዚ ኦፖርቹኒቲዎች ሲመጡ ዘ ራይት ዲሲሽን አት ዘ ራይት ታይም መወሰን ይጠይቃል። ብዙዎቻችን ራይት ዲሲሽን አት ዘ ራይት ታይም አንወስድም። የብዙዎቻችን ስህተት ራይት ዲሲሽን አት ዘ ሮንግ ታይም ነው የምንወስደው። ኦፖርቹኒቲዎች ካለፉ፣ እድሎች ካለፉ በኋላ ውሳኔዎችን እንወስናለን። ያ ደግሞ በህይወት ውስጥ ማግኘት የሚገባን ነገሮች እንድናጣ ያደርገናል። ስለዚህ ፖዘቲቭ አቲቱዳችን በመገንባት የሚመጡ መልካም ነገሮችን በመልካም ነገሮችን በመቀየር ላይፋችንን ለመቀየር ጥረት ማድረግ ያስፈልጋል። አሁን ያለንበት ታይም ዩ ካን ሲ ኦፖርቹኒቲ ነው ቮይስ አደጋ ነው። ይሄ ለእያንዳንዳችን በእይታችን ውስጥ የምናየው ነገር ነው። እንደ ኦፖርቹኒቲዎች ተጠቅመን
በስራችን በትምህርታችን ራሳችንን እናሳድግበትን አትሞስፌር መፍጠር የፖዚቲቭ አቲቲዩድ ያላቸው ሰዎች ባህሪያቶች ናቸው የሚል ማሳሰቢያ መስጠት እፈልጋለሁ። አይ ሆፕ ጥሩ ዲስከሽን ወይም ጥሩ ሀሳብ ሬዝ እንዳደረግን ተስፋ አደርጋለሁ። በሌላ ጊዜ በተመሳሳይ ፕሮግራም እስከምንገናኝ ድረስ ይህን ቪዲዮ ከወደዳችሁት ላይክ፣ እዚሁም ሼር በማድረግ እዚሁም ሌ ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሳችሁ ለማድረግ ሰብስክራይብ በማድረግ የዩቲዩብ ቻናላችን ተከታታዮች እንድትሆኑ በአክብሮት እንጋብዛለን። ፋንታሁን አሰነኝ ከጋላክሲ ዊዝደም የስልጠናና የመማከር አገልግሎት ነኝ። አገልግሎት መልካም ጊዜ። ታንክ ዩ።